አብዛኞቻችሁ አካውንት እንዴት ነው መክፈት ብላችሁኛል። እንግዲህ ዛሬ ላሳያችሁ ነው አካውንት እንዴት እንደሚከፈት። ፕሌይ ስቶር ወይ ደግሞ አፕ ስቶር ትገቡና ሜታ ትሬደር 4 ትሉታላችሁ። ከዛ በኋላ እዚህ ጋር ሁለት ይመጣላችኋል። ሁለቱ የተመቻችሁን ዳውንሎድ ታደርጋላችሁ። አንድ አይነት ናቸው። እኔ MT4 ነው የሚመቸኝ። ሜታ ትሬደርን 4 ዳውንሎድ አደረኩት። ኦልሬዲ ዳውንሎድ ስላደረኩት ኦፕን አልኩት። እነዚህ ከረንሲ ይባላሉ። ፎሬክስ የሚባሉት እነዚህ ናቸው። ዩሮሲዲ፣ JPP ምናምን የሚባሉት ናቸው። ቻርታችሁን ብናየው ደግሞ ይህንን ይመስላል። ለምሳሌ አሁን ዩሮሲዲ እየጨመረ ነበር፣ አሁን ወረደ። አሁን ደግሞ እየጨመረ አካባቢ ነው። ኦኬ ሌላ ደግሞ እዛ ፕላስ መደመሯ ደግሞ እንትነች። የፈለጋችሁ ከረንሲ ዛሬ ካላገኛችሁት ሰርች ታደርጉታላችሁ። እነዚህ ፎሬክስ የሚባሉት ናቸው። ክሪፕቶም አለ። ክሪፕቶም ትሬድ ማድረግ ከፈለጋችሁ ቢትኮይን፣ ኢቴሪየም፣ ዶጅኮይን ምናምን አለላችሁ። ሰርች የምትሏን ነክታችሁ የፈለጋችሁትን እንትን ማለት ትችላላችሁ። ኦኬ ኔክስት ስቴፕ ምን ይሆናል? ብሮከር እንፈልጋለን። ቶፕ 10 ብሮከርስ ብትሏቸው ይመጡላችኋል። ከአካውንታችን ጋር መገናኘት አለበት። ትሬድ ዲፖዚት አድርገን ትሬድ ለማድረግ ማለት ነው። ስለዚህ እኔ ሪኮመንድ ማድረጋችሁ FBS ነው። FBS አሪፍ ነው። ስለዚህ ኦፕን አካውንትስ የሚለውን እንነካለን። ወደ ኦፕን አካውንት ሲመጣ እነዚህ ነገሮች ብታነቧቸው አሪፍ ናቸው። ብቻ ወደ ታች ስንወርድ እዚህ ጋር ይመጣልናል። ፉል ኔም ይላል። እዚህ ጋር ፉል ኔም ይላል። ስማችሁን ከነ አባታችሁ ጻፉለት። አካውንታችሁን ለመክፈት ነው። ሪል አካውንት ስለሆነ ደስ ያላችሁን ብቻ ጻፉበት። ለምሳሌ ዝምዬ ጻፍኩት። እሺ እኔ ከስር ያለው ደግሞ ኢሜል የሚላችሁ ደግሞ ኢሜል ማረሱትን ኢሜል ፓስወርዱን የምታውቁት ኢሜልን ጻፉለት። ከዛ ከስር ያለችዋን ራይት ንኳት። ከዛ ወደዚህ ወስዳችኋል። ይሄ ሪል አካውንት ነው። ሪል አካውንት ለመክፈት ነው። ስለዚህ ክሪፕቶ ስታንዳርድ የሚላለ ሪል አካውንት ለመክፈት ስታንዳርድ የሚለውን ንኩት። ዲፖዚት ለማድረግ ግን $51 ያስፈልጋችኋል ይላችኋል። ከዚህም ያነሱም አሉ። ሪኮመንድ እጽፍላችኋለሁ። ይሄ ሪል አካውንት ለመክፈት ነው። ዲሞም አለላችሁ ደግሞ። ከዛ ከጎን ያለው ደግሞ ዲሞ አካውንት። ዲሞ ደግሞ አካውንት ማለት ፌክ አካውንት የውሸት ገንዘብ ሰጥቷችሁ እንድትለማመዱ ይሰጣችኋል። ፕራክቲስ ታደርጋላችሁ። ዲሞ አካውንት ላይ ዲሞ ስታንዳርድ የሚለውን ትነኩታላችሁ። ከዛ ወደዚህ ሲወስዳችሁ ዳውንሎድ ያደረጋችሁትን ሜታ ትሬደር 5 ነው ወይስ 4 ነው? እናንተ ዳውንሎድ ያደረጋችሁትን ትመርጣላችሁ። እኔ ሜታ ትሬደር 4 ነው ያደረኩት። USD ነው ገንዘብ የፈለጋችሁትን ትመርጣላችሁ። ፌክ አካውንት ስለሆነ ዲሞ ስለሆነ ደስ ያላችሁን። እኔ 1000 መረጥኩኝ። ዝም ብዬ ላሳያችሁ። ሊቬሬጅ ይላችኋል። ደስ ያላችሁ ሊቬሬጅ አድርጉት። ለምሳሌ እኔ 1500 አደረኩት እና ከዛ ኦፕን አካውንት እንለዋለን ማለት ነው። ኦፕን አካውንት ካልነው በኋላ ወደዚህ እንትን ይወስደናል። ሜታ ትሬደር ሎጊን የሚል አለ። ሜታ ትሬደር ፓስወርድ የሚል አለ። እነሱን ያዟቸው። ከዛ ምን ታደርጋላችሁ? ዳውንሎድ ያደረጋችሁት ጋር ትሄዳላችሁ። ሳይኒን ታደርጋላችሁ። ከዛ ወደ ሲቲንግ ጋር ትገቡና ኒው አካውንት ትሉታላችሁ። ከላይ ኦፕን ዲሞ አካውንት የሚለውን እንዳስነኩት። እዚህ ጋር ገብታችሁ ሰርች ብታደርጉት አይመጣላችሁም። ስለማይመጣላችሁ ትወጡትና ይሄ ሪል አካውንት ከስር ያለው ሪል አካውንት ነው። ስለዚህ FBS ዲሞ የሚለውን እነካለን ማለት ነው። ቅድም የያዙት ያልኳችሁ ጋር ትሄዱና ሜታ ትሬደር ሎጊ የሚለውን ኮፒ ትሉትና ትሄዳላችሁ። ከዛ FBS ዲሞ የሚለውን ሄዳችሁ
ፔስት ትሉታላችሁ ማለት ነው። እዛ ፓስወርድ የሚለው ጋርም ትሄዱና እሱንም ኮፒ ታደርጉትና ፓስወርድ ላይም ፔስት ትሉታላችሁ። እዛ ሳይኒን ስትሉት ከፈታችሁ አካውንት ማለት ነው። ሪል አካውንትም እንደዚሁ ነው፣ ቀላል ነው እና ይህንን ይመስላል። በሌላ ቪዲዮ እመጣላችኋለሁ። እስከዛ ድረስ ስለ ሜታ ትሬደር በደንብ አስረዳችኋለሁ። እንዴት ቻርት እንደሚደረግ አሳያችኋለሁ። አንድ አፕሊኬሽን ደግሞ አለ ትሬዲንግ ቪው የሚባለውን እሱንም አሳያችኋለሁ።